መፍትሄዎቹን የሚጠቁም ነበር። ኦሮሞ በአፍሪካ ውስጥ ካሉ ትልቅ ህዝብ ነው። ትልቅ ነው ሲባል ባለው የህዝብ ቁጥር ሳይሆን ለዓለም ባበረከተው ፍልስፍና መሆኑንም ጽሑፉ ያትታል። ውማማፊ ይሰግዱ ወልትዱ ፈኛ ጅራቹ ቀውፊ አካታው ማፋነ ጅራቱ ኡመተ ብራፋን አካታት ጅራቱ ኦሮሞ ከተፈጥሮ ጋር እንዴት መኖር እንደሚችልና ከሌሎች ህዝቦች ጋር እንዴት መኖር እንዳለበት ግልጽ የሆነ ፍልስፍና ቀርጾ ዘመናዊ በሆነ አስተሳሰብ ለሶስት ሺህ ዓመታት የኖረ ህዝብ ነው። ይህ ፍልስፍና በፈተናዎች ውስጥ አልፎ ኦኬ ዩ ኖ ዳት ዳስ አ ላይ ራይት ቢካዝ ኦሮሞ 3000 ዓመት ከኖረ መጀመሪያ 3000 ዓመት ለማለት በየትኛው ካላንደር ቆጥሮ ነው ሰውየው 3000 ዓመት ያለው ብላችሁ መጠየቅ አለባችሁ። ለምን ኦሮሞ ናን ኦንሊ ፊደል እንኳን የለውም እስከ ዛሬ ድረስ የአፋን ኦሮሞ ልሳን የራሱ በራሱ የሚጽፍ ጽሁፍ የሌለው ህዝብ ሆኖ የራሱ ካሌንደር አለው ወይ የሚለው ነገር ጊዜ እንኳን ለመቁጠር የበቃ ህዝብ አልነበረም። እና 3000 ዓመታት በፊት ፍልስፍና ነበረን 3000 ዓመት ኖረናል የሚለው ሀሳብ ወይም ውሸት ምን መረጃ አለ ተብሎ ቢጠየቅ ምንም መረጃ የለውም። ስለዚህ ውሸት ነው። ውሸት ለመናገር አንድ ሰው ለምን ይነሳል ሲባል ሌላ አጀንዳ ስላለው ብቻ ነው። አንድ ሰው የሚዋሸው የሚሸሽገው ነገር ስላለ ነው፣ እቅድ ስላለው ነው እንጂ እውነቱንማ ለእውነት ብንነጋገር ቢሆን ኖሮ ብዙ መረጃዎችማ አሉን እኛ አማሮች ይሄ ሁሉ ውሸት እንደሆነ በግልጽ የሚያሳይ ማለት። እነዚህ መረጃዎች ደግሞ ከአማራ ብቻ ሬፍረንስ ሳይሆን በጣሊያኖች ሬፍረንስ ተደርጓል፣ በጀርመኖች ሬፍረንስ ተደርጓል፣ በእንግሊዞች ሬፍረንስ ተደርጓል፣ በሲአይኤ ሬፍረንስ ተደርጓል፣ በቻይና ሬፍረንስ ተደርጓል፣ በአረቦች ሬፍረንስ ተደርጓል። እና እንዴት ነው ታዲያ ይሄም የሆነው? ቁማ ደቤ አከጨቡ ድርቀሜ ጅር ቶኩማ ደቤ ሮጀኑ ቶኩማን አክስመት ለለባ ንዱፍ ከ16ኛው መቶ ክፍለ ዘመን ወዲህ ኦሮሞ አንድነት በማጣቱ ተጎድቷል። አንድነት በእርግጥ ኦሮሞ በ16ኛው ክፍለ ዘመን በኢትዮጵያ ውስጥ ገባ እንጂ ከዛ በፊት ኦሮሞ ኢትዮጵያ ውስጥ ምንም ታሪክ የለውም። ይሄ ደግሞ በእርግጥ የተረጋገጠ ነገር ነው። ግን እዚህ ቪዲዮ ላይ የሚነገረን ምንድን ነው ወይም ለሌላ መላ ኦሮሞ ህዝብ የሚነገረው ምንድን ነው? 3000 ዓመት በኢትዮጵያ እንደኖሩ እና በ16ኛው ክፍለ ዘመን አማሮች ፊዮዳል መጥተው እንደያዟቸው ነው የሚነገራቸው። ይሄ ውሸት ነው። በእርግጥ ኦሮሞ ወደ ኢትዮጵያ የገባው በ16ኛው ክፍለ ዘመን በእንግዳነት ሳይሆን በወራሪነት ነው የገባው። ኢትዮጵያ የእንግዳ ተቀባይ ናት የተባለ በአብይ አህመድ ሲነገር ኢትዮጵያ እንግዳን ትቀበላለች፣ ግን እንግዳ በኢትዮጵያ ላይ አይነግስም። እንግዳ እንግዳ መሆን እንግዳነቱን ማወቅ አለበት። ኦሮሞ እንግዳ አይደለም ወራሪ ነው እንጂ እንግዳ ተጠርቶ እንግዳ እንግዲህ ተጠርቶ እንግዲህ አሁን አንድ እንግዳ ሲኖራችሁ ወይ ጠርታችሁት ለቡና፣ ለሻይ፣ ለምሳ፣ ለራት ቤታችሁ ይመጣ ይሆናል። ያ እንግዳ ነው አንዱ። ሌላ ደግሞ በራችሁን አንኳኩቶ ባካችሁ አብሉኝ፣ ባካችሁ አጠጡኝ ብሎ ከጠየቀ ያ የቤቱ ባለቤት ሲቀበለው እንግዳ ይሆናል፣ ካልተቀበለው እንግዳ አይደለም። ተቀባይነት ሲኖረው ብቻ ነው እንግዳ የሚሆነው። እና ኦሮሞ ግን ኢትዮጵያ ውስጥ ሲገባ ተጠርቶ ወይም ተፈልጎ ሳይሆን በግድ በኃይል በመግደል ነው የገባው። እና ይሄ እንግዳነት አይሰጠውም ማለት ነው፣ ኢትዮጵያዊነትም አይሰጠውም፣ ወራሪ ነው። ልዩነቱ ከኦሮሞና ከጣሊያን ጣሊያን ነጮች ስለሆኑ ናቸው። ዳሴት ምንም ሌላ ልዩነት የለም። ሁለቱም ወራሪዎች ናቸው።